ከጥንተ ታሪኩም ይሁን በቅርብ ጊዜ የህይወት ልምዱ ከነፍጥ ጋር የተሳሰረ ጥብቅ መስተጋብር እንዳለው ይታወቃል። አማራ ክፍለ ዘመን በገጠመው ጊዜ ሁሉ ነፍጡን ተጠቅሞ ጠላቶችን እያሸነፈ ሀገርን ከነክብሯና ድንበሯ አሻግሯል። በነፃነቱ ክንድ የማይዝለው ይህ ህዝብ በጉልበት ሊያስተዳድሩት ለሞከሩት የአገር ውስጥና የውጭ መሪዎችም የማይቀመስ መሆኑን ደጋግሞ ስለማስመስከር ይነገራል። የመሰረታቸውና ተንከባክቦ የገነባቸው መንግስታት እንኳን ከዙፋናቸው ርክክ ማግስት የበደል ጉላቸውን እንዲያነሱበት የማይፈቅድ ብርቱ ህዝብ ነው። አማራ ህዝብ ህልውና የሚፋለመው አዲሱ የአማራ ትውልድን እንዲህ ባለ ማህበራዊ መዋቅር ተወልዶ ያደገ በመሆኑ ህዝባዊ እሴትን በትክክል ወርሶ በተግባር እያሳየ ነው። የአማራ ፋኖ የአሸናፊነት ሌላኛው ሚስጥር እንደ እግር እሳት የሚያነደውን ህዝባዊ በደል እኩል እየተጋራ መሆኑ ነው። አማራ ክልል እየተካሄዱ ባሉ ውጊያዎችም አሁንም በፋኖ ድል አድራጊነት እንደቀጠለ ነው። ጎንደር ከተማ ሙሽሮቿን ልትቀበል ሽር ጉድ እያለች ነው። በከተማዋ ቀበሌ 18 በተለምዶ አየር ጤና አካባቢ የሚገኘው የአርማብተራ ካምፕ በፋኖ ቁጥጥር ስር ውሏል። በሌላ በኩል የኢትዮጵያ ሶማሌ ተወላጅ መሐመድ ሲሞን የአማራ ፋኖን መቀላቀሉ ተሰምተዋል። ይህ በእንዲህ እንዳለ ደግሞ ከአማራ ፋኖ በጎንደርና ከአማራ ፋኖ በጎጃም የተሰጠ ጥብቅ መግለጫ አለ። አደምጣላችሁ። አስቸኳይ ስብሰባ በሶማሌ እየተካሄደ መሆኑን ታውቋል። መረጃውን ይዘናል። በደብረ ጽዮን የሚመራው ማዕከላዊ ኮሚቴ እነ አቶ ጌታቸውን ማገዱን ተሰምተዋል። ጤና ይስጥልኝ ክቡራት የቻናላችን ቤተሰቦች፣ ያላችሁበት የዓለም ዳርቻ ሰላምታችን ድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ። ጎንደር ከተማ ሙሽራዎችን ልትቀበል ሽር ጉድ እያለች ነው። በከተማዋ ቀበሌ 18 በተለምዶ አየር ጤና አካባቢ የሚገኘው የአድማ ብተና ካምፕ በፋኖ ቁጥጥር ስር ውሏል። በተጨማሪም የከተማ ዙሪያ ሙሉ በሙሉ በፋኖ ቁጥጥር ስር የገባ ሲሆን የአገዛዙ ጦር መግቢያ መውጫ አጥቶ እርስ በርሱ እየተታኮሰ መሆኑን ለማረጋገጥ ተችሏል። መከላከያ ሰራዊቱ ሚሊሻና የአድማ ብተና አባላት ከፊት ለፊት እንዲገቡ ትዕዛዝ የሰጠ ሲሆን የአድማ ብተና አባላቱም እኛ የጥይት ማብረጃ መሆን የለብንም በሚል ከመከላከያ ሰራዊቱ ጋር እርስ በርስ መታኮሳ ቸው ነው የተረጋገጠው። የገዢ ቡድን ጦር እርስ በርሱ ተማምኖ መዋጋት አልቻለም የሚሉት ምንጮቻችን እስካሁን ባለው በርካታ የሚሊሻ አባላት ግልገል ፋኖ በሚል በመከላከያ ሰራዊት ከጀርባ መመታታቸው ገልጸዋል። ፋኖም የከተማን ዙሪያ ገባ ከቦ በእነዚህ የገዢ ቡድን ስልጣን አስከባሪ ወታደሮች ላይ የእሳት ዝናብ እያዘነበባቸው እንደሆነም ለማወቅ ተችሏል። ይህ በእንዲህ እንዳለም የአማራ ፋኖ ጎንደር እዝ ራስ ደጀን ክፍለ ጦር በሻለቃ ሻምበል የሚመራው የአማራ ፋኖ ጎንደር እዝ ይታየው ማሬ ብርጌድ በሻለቃ ንጉስ ፈረደ የሚመራው የአማራ ፋኖ ጎንደር በናው ሰናይ አንዳርጌ ብርጌድ በሻለቃ ዋናው አምሃ የሚመራው የአማራ ፋኖ ጎንደር እዝ ምስጋናው አጥኔ ብርጌድ በሻለቃ አገር ነው ምስጋና የሚመራ የዳባት ከተማን በጥምረት መቆጣጠራቸው ተሰምተዋል። በተያያዘ መረጃችን ደግሞ የኢትዮጵያ ሶማሌ ተወላጅ መሐመድ ሲሞን የአማራ ፋኖን ተቀላቅሏል። አቶ መሐመድ ሲሞን ከኢትዮጵያ ሶማሌ ክልል ሊበን ዞን ሊበን ወረዳ ፊልቱ ከተማ ተነስተው ወደ አማራ ምድር በመጓዝ የአማራ ፋኖ በጎጃም በትናንትናው ዕለት መቀላቀላቸው ታውቋል። የአማራ ፋኖ በጎጃም ዋና ሰብሳቢ ታጋይ አርበኛ ዘመነ ካሴ ግለሰቡን አቀባበል ያደረገላቸው ሲሆን በቀጣይ ስለ አጠቃላይ የኢትዮጵያን ሕዝብ ነጻ ስለማውጣትም መክረዋል። በሌላ በኩል በመንግስታዊ አገልግሎት ሽፋን የጠላትን ተልዕኮ ማስፈጸም አይቻልም ሲል የአማራ ፋኖ በጎጃም መግለጫ ሰጥቷል። አገዛዙ በመደበኛ ሁኔታ የሚያደርገውን ወታደራዊ ስምሪት ውጤታማ ለማድረግ የተጠቀማቸው የመረጃና የስለላ ስራዎች ሙሉ በሙሉ በሚባል ደረጃ ከሽፈዋል። ይሁን እንጂ የሁለቱም እቅዶች መነሻ ሕዝብን ማታለል የሆነው የብልጽግና ቡድን ዩኒቨርሲቲዎችን ጨምሮ በተለያዩ የማህበራዊ አገልግሎት ተቋማት በዘመናዊ የስለላና የመረጃ መሳሪያዎች የሚጠቅሙ የናጡት ነካሽ የሆኑ ባንዳዎች አሰልጥኖ ለስምሪት ማዘጋጀቱን ደርሰንበታል። በግብርና መረጃ ሰብሳቢነትና በሌሎች መንግስታዊ አገልግሎቶች ስም ስምሪት ወስደው የሚንቀሳቀሱ የአገዛዙ ሰዎች ላይ የምንወስደው እርምጃ ህዝቡ እውቅና እንዲኖረውና ጥቆማ በመስጠት ትብብር እንዲያደርግም እናሳስባለን ሲል የአማራ ፋኖ በጎጃም መልእክቱን አስተላልፈዋል። በሌላኛው መረጃችን ደግሞ በደብረ ጽዮን የሚመራው ማዕከላዊ ኮሚቴና አቶ ጌታቸውን አገደ ጊዜያዊ አስተዳደሩም እንዲስተካከል ጠይቋል። በደብረ ጽዮን ገብረ ሚካኤል የሚመራው አዲሱ የህወሓት ማዕከላዊ ኮሚቴ የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ 16 ከፍተኛ አመራሮችን ከፓርቲው ፖለቲካዊ ስራዎች ማገዱን አስታውቋል። ይህንን ተከትሎ የታገዱት አመራሮች በህወሓት ውክልና በትግራይ ጊዜያዊ አስተዳደር ውስጥ ያላቸውን ኃላፊነት ላይ ማስተካከያ እንዲደረግ እንደሚፈልግም ገልጸዋል። ህወሓት በኢትዮጵያ ብሔራዊ ምርጫና በከፍተኛ አመራሮች ተቀባይነት ሳያገኝ ባለፈው ዓመት ነሐሴ ወር መጀመሪያ ላይ ባደረገው 14ኛ ጠቅላላ ጉባኤው ላይ ያልተሳተፉ ከፍተኛ አመራሮች በፓርቲ ውስጥ ካላቸው ኃላፊነት ማንሳቱን አስታውቆ ነበር። አሁን ደግሞ ከአንድ ወር በኋላ የክልሉ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳን ጨምሮ የፓርቲው ከፍተኛ አመራሮች ከህወሓት ጋር የተያዘ ማንኛውንም ፖለቲካዊ እንቅስቃሴ እንዳያደርጉ ማገዱን ሰኞ አመሻሽ ላይ በወጣው መግለጫ አመላክቷል። ህወሓት ደም አፋሳሹን ጦርነት ካበቃና የትግራይ ጊዜያዊ አስተዳደር ከተመሰረተ በኋላ በአመራሩ ውስጥ ልዩነት ተፈጥሮ በተለያዩ ጊዜያት
በተደጋጋሚ ረጃጅም ስብሰባዎችን ቢያደርግም ለገጠመው ችግር መፍትሄ ሳያገኝ አመራሮቹ በተለያየ አቋም ላይ ሆነው እየተወዛገቡ ይገኛል። የድርጅቱ ሊቀመንበር በመሩትና ጥቂት የማይባሉ አመራሮችና አባላቱ ባልተሳተፉበት ጠቅላላ ጉባኤ የተለየ አቋም የያዙትና በጉባኤው ያልተሳተፉት አመራሮችን ከኃላፊነት አንስቶ ደብረጽዮን በሊቀመንበርነት እንዲቀጥሉ መወሰኑ ይታወሳል። ነገር ግን የሀገሪቱ ብሔራዊ ምርጫ ቦርድ የህወሓት ጠቅላላ ጉባኤ ህግን እየተከተለ አይደለም በሚል እውቅና እንደማይሰጠው ማሳወቁ ይታወሳል። በጠቅላላ ጉባኤው ከአመራርነት ተነስተው በተራ አባልነት እንዲቆዩ ተወስኖባቸዋል የተባሉት አቶ ጌታቸው ረዳና ሌሎች የፓርቲ ባለስልጣናት በደብረጽዮን የሚመራው ማዕከላዊ ኮሚቴ ከህወሓት እንዳገዳቸው ባወጣው መግለጫ አስታውቋል። ማዕከላዊ ኮሚቴ እሁድ ምሽት አደረግኩት ባለው ስብሰባ ከፍተኛ አመራሮችን በሚመለከትና በቀጣይ ስለሚወስዳቸው እርምጃዎች ውሳኔዎችን አሳልፏል። በዚህም በ14ኛው የህወሓት ጉባኤ የታገዱ አመራሮች ከስህተታቸው ተምረው ይቅርታ ጠይቀው ይመለሳሉ በሚል የአንድ ወር ጊዜ ቢሰጣቸውም ይህንን ለማድረግ ባለመፍቀዳቸው እገዳ እንደተላለፈባቸው መግለጫው አመላክቷል። መግለጫው አቶ ጌታቸውን ጨምሮ የህወሓት ከፍተኛ አመራር የሆኑት 16 ሰዎችን ከውስጥ ሆነው ድርጅቱን ለማፍረስ ከሚሰሩ አካላት ጋር ለመመሳጠር እየሰሩ ችግር ሲፈጥሩ ነበር ሲልም ከሷቸዋል። ጨምሮም እግዱ የተጣለባቸው የህወሓት አመራሮች ድርጅቱ በሰጣቸው ውክልና የጊዜ አስተዳደር ኃላፊነታቸውን ተጠቅመው በህገወጥ መንገድ ገንዘብ በመበተን ድርጅቱን ለማፍረስ እየሰሩ ነው በማለት በዚህም የተነሳ አቶ ጌታቸው የሚገኙበት 16 አመራሮች ህወሓትን ወክለው ማንኛውንም ስራ እንዳይሰሩ አግጃለሁ ብለዋል። በዚህ ምክንያት ግለሰቦቹ ትግራይን የሚያስተዳድረው ጊዜያዊ አስተዳደር ውስጥ ያላቸውን ኃላፊነት በሚመለከት ከሚመለከተው ጋር በመነጋገር የማስተካከል ስራ ይሰራልን ብለዋል። ይህ የእግድ ውሳኔ ይፋ የሆነው የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ እሁድ መስከረም 6 በሽሬ ከተማ ከነዋሪዎች ጋር ሊያደርጉት የነበረው ስብሰባ ላይ በተፈጠረ ረብሻ መቋረጡን ተከትሎ በተደረገ ስብሰባ መሆኑ ታውቋል። በደብረ ጽዮን የሚመራው ማዕከላዊ ኮሚቴ የጊዜ አስተዳደሩ ፕሬዚዳንት ጨምሮ በ16 የህወሓት አመራሮች ላይ የእግድ ውሳኔ ያሳለፈበትን ስብሰባ እሁድ ከሰዓት በኋላ ጀምሮ ነው ሰኞ አመሻሽ ላይ ውሳኔውን ያሳወቀው። ወደ ሌላኛው መረጃችን ስናቀና አስቸኳይ ስብሰባ በሶማሊያ እየተካሄደ ነው። የሶማሌ የፌዴራል መንግስት ፕሬዚዳንት ሀሰን ሼክ መሐመድ፣ የፓርላማ አፈ ጉባኤ ሼክ አዳነ ማዶቤ እና ጠቅላይ ሚኒስትር ሀምሳ አብዲ አስቸኳይ ስብሰባ እያካሄዱ መሆኑን ዘገባዎች አመላክተዋል። ይህ ስብሰባ በሶማሌና በደቡብ ምዕራብ አስተዳደር መካከል ባለው ውጥረት ላይ ያተኮረ ነው ተብሏል። ትናንት ከሰዓት በኋላ የደቡብ ምዕራብ ፕሬዚዳንት አብዲ ካሲስ እና የሶማሌ ፓርላማ አፈ ጉባኤ ሼክ አዳነ በስልክ ተወያይተው የነበረ ቢሆንም ያለ ስምምነት መጠናቀቁ ተዘግቧል። መረጃው እንደሚያመላክተው ሼክ አዳነ ወደ ሞቃዲሾ እንዲመጡ ቢጠየቁም ጥያቄውን ውድቅ ማድረጉ ነው የተገለጸው። በውይይታቸው ሁለቱ ባለስልጣናት እላፊ ቃላት መለዋወጣቸው የተነገረ ሲሆን የሁለቱ ወገኖች ግጭት ምን ያክል የሰፋ እንደሆነ ያሳያልም ተብሏል። ይህ በእንዲህ እንዳለ ደግሞ የአማራ ፋኖ በጎንደር የተሰጠ ጥብቅ መግለጫ አለ። በመግለጫውም የህልውና ትግል ለግል ፍላጎት ማስፈጸሚያ መጠቀሚያ ታሪክ ይቅር የማይለው ክደት ነው። የአማራ ህዝብ የህልውና የፍትህ ትግል በማንነታችን ምክንያት መንግስታዊ መዋቅራዊ ሞት ታውጆብን አንጠፋም ስንል የወጣንበት ጸረ ዘር ማጥፋት ትግል ነው። ስርዓቱ ለሞታችን ቀነ ቀጠሮ እያስቀመጠ የሚችለውን ሁሉ እያደረገ ዳሩ ግን እያንዳንዷን የሞት አዋጅ ቀናችን ለህይወት ሆኖ ጨፍጫፊውን የስርዓቱን ጦር እያሸነፈ በርካታ መሳሪያዎችንም እየታጠቅን ወደ ፈሪ ኃይልነት ተሸጋግረናል። ትግሉም ዘርፈ ብዙ ነው። የአፈሙዝ ውጊያ የወቅቱ የፖለቲካ ሴራና ተንኮል የተረዳ የአሰራርና የሀሳብ ውጊያዎችን አዋህዶ መታገል የህልውና ትግሉ የሚጠይቀው ቁልፍ ጉዳይ ነው። እንዲህ ያሉትን ጉዳዮች በጥምረት ማስኬድ እየቻልን ያለነው በትግሉ ሜዳ የሚገኙ አርበኞች፣ ወታደራዊ ሳይንስ ጠበብቶች፣ የዘመናዊ እውቀት ሊቃን እንዲሁም ነባሩን የማህበረሰብ ባህልና ወግ፣ ትውፊት፣ ታሪክ በህይወት የሚኖሩ ሀቀኞች ሁሉ መገኘታቸው ትግላችንን ሙሉ ያደርገዋል። ሁሉም በእውቀቱና በክህሎቱ የህልውና ትግሉ የሚጠይቃቸውን ሁሉን አቀፍ ተግባራት በቅንጅት ማከናወን በመቻሉ የትግላችንን ሰናይ ፍኖት አመላካሽ ነው። ከነዚህ ተግባራት መካከል ነጻ ቀጠናዎችን ማደራጀትና ማስተዳደር፣ የሚዲያና ፕሮፓጋንዳ ስራዎችን ማከናወን፣ የሀብት ማፈላለግ፣ የድጋፍ ማሰባሰብ ተግባራት የመሳሰሉት ይገኙበታል። ሁሉም በየዘርፉ ለትግሉ የራሱን አሻራ ማስቀመጥ መቻሉ ደግሞ የትግላችንን የማሸነፊያ ጊዜ አጭር ያደርገዋል የሚል ጽኑ እምነት አለን። በዚህ መንገድ መላው ህዝባችን ከጫፍ እስከ ጫፍ ከስርዓቱ የአገዛዝ ቀንበር ነጻ ለመውጣትና ዘለቄታዊ ህልውና ለማረጋገጥ የከፈለውን እየከፈለ የሚገኝ መስዋዕትነት በታሪክ መዝገብ የሚዘከር ነው። ይህንን እልህ አስጨራሽ ትንቅንቅ ስኬታማ እየሆነ የሚገኘው በውስጥም በውጭም የገጠመውንና እየገጠሙን ያሉን አሜከላዎችን በጥበብና በጀግንነት እያለፍን መሄዳችን ነው። ትግሉን ለማምከን የጠላት አጀንዳ ይዘው የሚንቀሳቀሱ አፍራሾች እንዳሉ ብንረዳም የተጣለባቸውን የታላቁን የአማራን ህዝብ ኃላፊነት የዘነጉ የተጣለባቸውን ተቋማዊ ኃላፊነትም ወደ ጎን አድርገው ለተደበቀ ፖለቲካዊና የግል ፍትወት ማንበሪያነት የሚጠቀሙትን ደግሞ ከተገለጠው ጠላት አሳንሰ
ወሰን የማንመለከታቸው ድኩማኖች ናቸው። የህልውና ትግል የሚመራ አታጋይ ተቋም ኃላፊነት ሲሰጥ ታላቅ እምነት በማሳደር ነው። በዚህ መንገድ ኃላፊነትን ሰጥተናቸው በወጉ የተወጡ ለህዝባችን አለኝታዎችና በስራ ያስመሰከሩ በርካታ ጓዶች ቢኖሩም በውጭ አገር ጊዜያዊ የድጋፍ አስተባባሪ ግብረ ኃይልነት የሰየምናቸው ጓዶቻችን ግን የጣልንባቸውን ኃላፊነት መሰረት አድርገው በውጭ ዓለም ከሚገኘው ህዝባችን የተሰበሰበውን ድጋፍ ለታለመለት ዓላማ እንዲውል ከሶስት ወራት በላይ ብንጠይቅም ለጥያቄያችን አዎንታዊ ምላሽ ማግኘት አልቻልንም። በዚህም ችግራችን በመግባት በርካታው ሰራዊታችን ከፋፋይና ጸረ አማራ ኃይሎች የሄዱበት የገንዘብ እንሰጣችኋለን የእኛ አደረጃጀት ግቡ ሀሳዊ መንገድ ብዙ ቢጎትቱንም በመራብ በመጠማት በመታረዙ ውስጥም ሆነ ለህዝባችን ለትግላችን ዓላማ ግን በመታመን ጸንተን እንገኛለን። የሞቀ ቤቱን ትዳሩን ትቶ ከመኖሪያ ቀይ ውርቆ በነጻ ፍቃዱ ሞት መርጦ ለፍትህና ለህልውናው አስቦ የወጣን ታጋይ ለግል ፍላጎትና ፖለቲካዊ ዓላማ ጭምር በስሙ የተሰበሰበን ገንዘብ ነጥቆ የትግል አጋርነት ወይስ የአደባባይ ዝርፊያ? መልሱን ለማያዳላው ህዝባችን እንተው። ምንም እንኳን ለትንሳኤ በዓል ማያ በሚል ከተሰበሰበው እጅግ በጣም ጥቂቱን ልከውልን አክብረን አመስግነን በሰላም አሳልፈናል። የአማራ ፋኖ በጎንደር እንደ ቀጠናዊ አታጋይ ተቋምነቱ የውጭ ድጋፍ አስተባባሪ ግብረ ኃይል ወንድሞቻችን የተሰበሰበውን ገንዘብ በተቋሙ አመራሮች በኩል ተደጋጋሚ እያስገቡልን ጥያቄ አቅርበናል። ከዚህ ባሻገር ተቋማዊ መርህ አሰራራችን ጠብቀን ነሐሴ 12 2016 የመጀመሪያ ደብዳቤ፣ ነሐሴ 29 2016 ሁለተኛ ደብዳቤ ጽፈን ምላሽ አላገኘንም። በሶስተኛ ደረጃ ጳጉሜ 3 የዲሲ የጋራ ግብረ ኃይል ወንድሞች መካከላችን በተገኙበት ልናወያይ ቀጠሮ ተይዞ የነበረ ቢሆንም እነዚህ ግለሰቦች መገኘት ሳይችሉ ቀርተዋል። በሰዓቱም ለዲሲ የጋራ ግብረ ኃይል የገጠመንን ችግር አስረድተን የተለያየን ሲሆን እንደ ተቋም የዲሲ የጋራ ግብረ ኃይል ከልብ አመስግነን እንደ ተቋም እነዚህን ሁሉ ሂደቶችን ሄደን በመጨረሻም የአማራ ፋኖ በጎንደር በጉዳይ ዙሪያ ከመከረ በኋላ የሚከተሉትን ውሳኔዎችን አሳልፈዋል። አንደኛ፣ ተቋማችን የአማራ ፋኖ በጎንደር ጊዜ የውጭ ድጋፍ አስተባባሪ ግብረ ኃይል አባላት ዶክተር ሙሉጌታ ካሳውን፣ ዶክተር ደረጀ ተሾመ፣ ዶክተር ምስጋናው አንዱ አለም እንዲሁም አቶ ሙሉነህ ዮሐንስ ከኃላፊነት ሙሉ በሙሉ ማንሳቱን እያሳወቀ በውጭ ዓለም የምትገኙ የህልውና ትግል ደጋፊ ወገኖች በቀጣይ የምናሳውቀው ግብረ ኃይል እስከሌለ ድረስ ገንዘባችሁን የማይገባ ቦታ ላይ እንዳትጥሉ እናሳውቃለን። ሌላው እንደዚህ ያለውን ድርጊት ከማውገዝ ባሻገር የድርጊቱ ፈጻሚዎች በህጋዊ መንገድ ጥያቄዎችን አጠናክረን እንደምንጠይቅ እያሳወቅን በተለይ በውጭ ዓለም የምትገኙ ሙያው ያላችሁ ወንድሞች በሙያችሁ ትግላችንን እንድታግዙ ጥሪ እናቀርባለን። በሚዲያው ዘርፍ የምትሰሩ ጋዜጠኞች፣ የሚዲያ ባለቤቶች ከዕለታዊ የአውደ ውጊያ መረጃ አቅርቦት በተሻገረ መልኩ ትግላችንን በራሳቸው የፖለቲካ ፍትወት ቅርጽ ለመቀንበብ በገንዘብ የሚከፋፈሉት ለህልውና ትግል የወጣውን ሰራዊት አንድ ከማድረግ ይልቅ በውጭ በሀገር ቤት የመከፋፈያ አጀንዳዎች እየበተኑ የሚገኙ ግለሰቦችንና ቡድኖችን በተጨባጭ የምርመራ ጋዜጠኝነት ስራ በማጋለጥ ትግላችንን እንድታግዙ በጥብቅ እናሳስባለን። ከዚህ በተጨማሪም ግለሰቦች፣ ቡድኖች ብቻ ሳይሆን በከፋፋይነት ተልኮ የተደራጁ ሚዲያዎችን ባለቤቶችና ሙያተኞችን ጭምር በማስረጃ ፈትሻቸው የማጋለጥ ስራዎችን እንድትሰሩ መልእክታችን እናስተላልፋለን። ነገር ግን ሁሉንም ነገር እያወቃችሁ ትግሉን ለመስረቅ፣ ለመጎተት፣ ለመከፋፈል የሚታትሩ አደረጃጀቶች በወጉ እያወቃችሁ ገጻችሁን ታጋይ አስመስላችሁ የምትቅለሰለሱ ሚዲያዎች ከአስመሳይነት ግብራችሁ ታቅባችሁ በጥባጮችንና ፍራሾችን በሀቅ ላይ ቆማችሁ ስትሞግቱ ማየት እንፈልጋለን ሲሉም መልእክታቸውን አስተላልፈዋል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለዛሬ ያዘጋጀንላችሁ ጥንክሮች እነዚህ ናቸው። ቻናሉን ሰብስክራይብ፣ ቪዲዮቻችን ላይክ፣ ሸር በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን።